ሰላም ቤተሰቦች እንደምን ቆያችሁ? ዛሬ እንግዲህ እንደሌላው ቀን በኢኮኖሚ ጉዳይ አይደለም ወደ እናንተ የመጣሁት። ዛሬ የመጣሁት እንግዲህ የመላከ መንከራት መምህር ክርማውን ደግሞ በካናዳ ቶሮንቶ የወንጌልና የፈውስ አገልግሎት እንደሚሰጡ መረጃ ላደርሳችሁ ነው። ምንም እንኳን አገልግሎቱ ትናንትና የተጀመረ ቢሆንም ዛሬና ነገ ማለትም ዛሬ ቅዳሜና ነገ እሁድ በተመሳሳይ ሰዓት ማለትም ከጠዋቱ 2 ሰዓት እስከ 6 ሰዓት እንዲሁም ከሰዓት ደግሞ ከ9 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ፕሮግራም እንደሚያከናውኑ ለእናንተ መልእክቱን ለማስተላለፍ ፈልጌ ነው። አድራሻቸውን እንግዲህ ሙሉ መረጃውን በዲስክሪፕሽን ላይ አስቀምጬላችኋለሁ ማየት ትችላላችሁ። መምህር በሰላም አገልግሎታቸውን ጨርሰው ወደ ቅድስት ሀገር ኢትዮጵያ በሰላም እንዲመለሱ ያለኝን መልካም ምኞት ለማስተላለፍ ነው እንግዲህ የተገኘሁት። ሁልጊዜ እግዚአብሔርን በፊት ያዋለው በቀኝ ነውና አልታወክም። መዝሙረ ዳዊት ምዕራፍ 16 ከቁጥር 8። እንግዲህ አብራችሁን ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።